ሸኔ ወደ አጎራባች ሀገራት እየሸሸ ይገኛል ሲል የመንግስት ኮሚኒኬሽን አገልግሎት አስታወቀ። አሸባሪው የሸኔ ቡድን የሚደርስበትን እርምጃ በመሸሽ ወደ አጎራባች ሀገራት ጭምር በመሸሽ ላይ መሆኑን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ አቶ ከበደ ዴሲሳ አስታውቀዋል። በክልልና በፌዴራል የጸጥታ ተቋማት መከላከያ ሰራዊት በሚመራ እርምጃ ቡድኑ በመዳከም ላይ ይገኛል ሲል የመንግስት ኮሚኒኬሽን አገልግሎት ገልጿል። ብስራት ሬዲዮ ከዚህ ቀደም በሰራው ዘገባ ቡድኑ በምዕራብ ወለጋ የሚደርስበትን ጥቃት በመሸሽ ወደ ቤንሻንጉል ጉምዝ ክልል መተከል ዞን ጫካዎች እንደሚገኝ ከአካባቢው ነዋሪዎች በደረሰው መረጃ ዘግቦም ነበር። በዛሬው ዕለትም መግለጫቸውን የሰጡት ሚኒስትር ዴኤታው ሸኔ ጥቃቱን በመሸሽ ወደ ሌሎች አካባቢዎችና ጎረቤት ሀገራት በመሸሽ ላይ ይገኛል ሲሉም ተናግረዋል። ሆኖም በየትኛዎቹ አጎራባች ሀገራት የሚለውን ሚኒስትር ዴኤታው ማብራሪያ አልሰጡም። ሚኒስትር ዴኤታው አቶ ከበደ በመግለጫቸው ካነሷቸው ነጥቦች ውስጥም ከሰሜኑ ጦርነት ጋር በተያያዘ ለሰላም በሚደረገው ጥረት ላይ ህወሓት እስካሁን የወሰደው የሰላም እርምጃ አለመኖሩንም ጠቅሰዋል። በተያያዘም በቀጣይ መንግስት በክልሎችና በፌዴራል የመንግስት ተቋማት መዋቅርን በመጠቀም ህብረተሰቡን በመዝረፍ ለራሳቸው ጥቅም የሚያውሉ ግለሰቦች ላይ የሚወስደውን እርምጃ አጠናክረዋል ብለዋል።